ሰላም ጤና ይስትልኝ ተመልካቾቻችንን ይህ የኢንቨስተር ካፌ የተሰኘው ሳምንታዊ ፕሮግራማችን ነው በዛሬው ፕሮግራማችን የጋበዝንላችሁ እንግዳ የአማራው ክልል ፕሬዚደንት የሆኑትን አቶ ገዱ አንዳርጋቸው ነው በዚህ በውይይታችን በክልሉ ስለሚገኙ የኢንቨስትመንት ድሎች ና ማበረታታቻዎች እንወያይበታለን ከዛም በተጨማሪ ደግሞ ኢንቨስተሮች በክልሉ እየሄዱ ስለሚገጥሟቸው የተወሰኑ እክሎችና ና እነዛን ለመፍታት ደግሞ እየተካሄዱ ያሉት እየተወሰዱ ያሉትን እርምጃዎችን ጭምር እናያለን እና አብራችሁን ቆዩ ጤና ይስጥልኝ ያቴው ገዱ አንዳርጋቸው የአማራው ክልል ብሔራዊ መስተዳድር ፕሬዚደንት እዚህ ጥሪያችን አክብረው እዚ የኢንቨስተር ካፌ ላይ እንግዳ ለመሆን ፈቃደኛ ወደው ስለተገኙ እጅግ በጣም አመሰግናለሁ። በመጀመሪያ መጠየቅ የምፈልገው እንግዲህ አሁን የዳያስፖራውን ቀን አከባበር በማስመልከት ነው እና ወደዚህ ወደ አሜሪካ መታችሁ የተለያዩ ከተሞች እየሄዳችሁ በክልሉ ስላለው ሁኔታ እየገለጻችሁ ያላችሁት በመጀመሪያ ደረጃ የዳያስፖራው ቀን መቼ ነው እና ለምንድን ነው የሚከበረው ዋናው አላማው ምንድን ነው ከእሱ ጀምረን እንወያይ እኔም በጣም አመሰግናለሁ በዚህ አጋጣሚ ለህብረተሰቡ መልእክት ለማስተላለፍ እንድችል እድሉን ስላሰጣችውኝ ከልብ በነጭ ሁኔታ አመሰግናለሁኝ እንግዲህ የዲያስፖራ ቀን የምናከብርበት ሁኔታ አለ ይሄ እንዳገር ያለ ፕሮግራም ነው በሀገሪቱ የዲያስፖራ ፖሊሲ ከወጣ ጊዜ ጀምሮ አሁን እንዲሁ በየአመቱ እየተካሄደ ያለ ነው በአማራ ክልል ይህን የዲያስፖራ ቀን ስናከብር ከሁሉም በላይ በውጭ የሚኖረው ኢትዮጵያውያን ትውልድ ኢትዮጵያውያን ስለ ሀገሩ በአጠቃላይ በአማራ ክልል ደግሞ ጉዳዩ ይመለከተኛል የሚሉት ወገኖች ደግሞ በዝርዝር ስለ ክልሉ እንዲያውቁ ትክክለኛውን መረጃ እንዲያገኙ ማድረግ በዛ ላይ ተመሰተው ደግሞ በውጭ የሚኖሩት ወገኖቻችን በክልሉ እየተካሄደ ያለውን እንቅስቃሴ በሚችሉት መንገድ ማወቅ ብቻ ሳይሆን መረጃ ማግኘት ብቻ ሳይሆን በሚችሉት ሊደግፉት እንዲችሉ ገንዘብ ያላቸው በገንዘባቸው በራሳቸው ሊሆን ይችላል ተደራይቶ ሊሆን ይችላል ክልሉ ካሉ እዛ ስራ ከሚሰሩ ጋር በቅንጅት ሊሆን ይችላል አስተዋጽኦ አበረክቱ ይችላሉ በክልሉ እና እነሱም ተጠቃሚ ሊሆን ይችላሉ በሁለተኛ ደረጃ ደግሞ በዚህ ሀገር የሚኖሩ በሌሎችም በአውሮፓ እና በሌሎች ሰሜን አሜሪካ በሚኖሩ ወገኖቻችን የተሻለ የትምህርት እና ከቴክኖሎጂ ጋር የተያያዘ እውቀት ያላቸው ይኖራሉ እነዚህ ምሁራን ባላቸው ሙያ ክልሉን የሚያግዙበት የግድ ዛ መምጣት ላይ ያስፈልጋቸው ይችላል ከዛ ሀገር ካሉት ዩኒቨርሲቲዎች ኮሌጆች ጋር ትስስር በመፍጠር እውቀት እንዲያደግ እንዲሰፋ በማድረግ ረገድ ሚና ይኖራቸዋል ማለት ነው በሶስተኛ ደረጃ ደግሞ በውጭ የሚኖረው ወገኖቻችን አገር ቤት ውስጥ ምንድን ነው እየተሰራ ያለው የሚለውን በትክክለኛ ሚዛኑ እንዲገነዘበው አንዳንድ ጊዜ ስለ ኢትዮጵያ የሚነገረው የተለያየ እውነቱም እውነት ያልሆነውም ተቀላቅሎ የሚነገርበት ሁኔታ ስላለ ይህንንም እና በራሱ ስለ ሁኔታው እንዲገነዘብ የማድረግ ስራዎች ናቸው እና ይህን ታሳቢ ተደርጎ ነው የዲያስፖራ በአል የሚካበረው ማለት ነው በአማራው ክልል ስላሉ የኢንቨስትመንት የንግድና የቱሪዝም እድሎች ነው በተለያዩ በእርሻውም በኢንዱስትሪውም በሰርቪስ ሴክተሩም ዘንድ ያሉትን እድሎች ምን ና በተለይ ደግሞ ክልሉ ትኩረት ሰጥቶባቸው ፕሮሞት ማድረግ የሚፈልጋቸው እነማ እንደሆኑ እንድንወያይበት ፈልጋለው በሀገሪቱ ውስጥ ከሚገኘው ህዝብ መካከል ወደ 25 ፐርሰንት የሚሆነው በአማራው ክልል እንዳለ ነው የሚነገረው ክልሉ ለእርሻውም ለኢንዱስትሪውም ለሰርቪሱም ሴክተር በተለይ ደግሞ ለቱሪዝሙ በጣም ምቹ የሆነ ና ብዙ ሀብቶች ያሉት ነው በእያንዳንዱ ዘርፍ ያሉትን እንዲሁ በተና አድርገ እናያቸዋል እና በመጀመሪያ በእርሻው ዘርፍ ያለውን ብንመለከት ክልሉ ሰፋ ያለ የቆዳ ቦታ ያለው ነው ከዛ ባሻገር ሶስቱንም የአየር አይነቶች ያስተናግዳል ከዛ ደግሞ በተጨማሪ የበጋም የወይን አደጋም የቆላም አየር አይነቶች አሉበት እንዲሁም ደግሞ ከፍተኛ ቦታዎችም እንዲሁ ዝቅተኛ ብዙ ወንዞች ሀይቆች ይህን ሁሉ ያሉበት ስለሆነ ለእርሻው በጣም ብዙ ምቹ የሆነ ክልል ነው። እና ግን በዚህ በእርሻው ላይ ምን አይነት ምርቶች ወይም ምን አይነት ኤሪያዎች ላይ ኢንቨስተሮች ቢሳተፉ ድጋፍ ታደርጋላችሁ ቅድሚያ የምትሰጡት እንደማን ናቸው ምኖች ስ ያዋጣሉ እሱ ላይ ትንሽ እስቲ ተኮር አድርገው ይነግሩን እንግዲህ በጣም አመሰግናለሁ በአማራ ክልል እንደተገለጸው ከግብርና አኳያ ሲመዘን የመሬት አቀማመጡ ከቆላ እስከ ደጋ ድረስ በጣም ሰፊ የአየር ጸባይን የሚያካትት አካባቢ ነው ከትልቁ ራስ ዳሽን 4200 ሜትር ከባህር ጠለል በላይ ከሆነው ጀምሮ ቆላማ ውስከ 500 ሜትር ከባህር ጠለል በላይ የሆነው በዚህ መካከል የሚገኝ እንትን የመሬት አቀማመጥ ያለው ክልል ነው ክልሉ ይሄ በመሆኑ ለተለያዩ እጽዋት አዝርእት እና ለእንስሳት የተመቸ እና ይሄ የብዛ ህይወት በስፋት የሚገኝበት እና የሆነ አግሮ ኢኮሎጂ ያለው ክልል ነው ከዚህ አኳያ በክልሉ ኢንቨስተሮች እንዲሰማሩባቸው የምንፈልጋቸው እና ፕሮሞት እያደረግናቸው ያሉ የስራ መስኮች አንደኛው እንግዲህ አማራ ክልል ብዙ ህዝብ የሚኖርበት ከእርሻ አኳያ ስናየው ወደ አራት ነጥብ አምስት ሚሊዮን ሄክታር መሬት የሚታረስ መሬት ያለው ነው ከሀገሪቱ አንዱ በሰብል ምርት ከፍተኛ ድርሻ ያለው ክልል ነው በጠቅላላ በሀገሪቱ ከሚመረተው ምርት ከ35 እስከ40 በመቶ የሚደርሰው አማራ ክልል ነው የሚመረተው እና የአማራ ክልል በኢትዮጵያ እድገት ላይ ከፍተኛ ተጽዕኖ ማሳረፍ ሚ እንግዲህ ሀገሪቱ ላለፉት ዓመ እያደገችው በግብርና ነው በግብርና ግፊት ነው ያ ማለት ምን ማለት ነው አማራ ክልል ትልቅ ሚና የተጫወተበት የኢትዮጵያ እድገት ነው የነበረው ማለት ያለፉት ዓመታት እና አሁን ፕሮሞት የምናደርጋቸው የግብርና መስክ በአነስተኛ ማሳ ነገር ግን ከፍተኛ ዋጋ የሚያወጡ ምርቶች ለምሳሌ የአበባ የአትክልትና ፍራፍሬ ምርቶች አሁን በተለይ ባህር ዳር ደብረ ብርሃን አካባቢ እንዲሁም በተለያዩ የክልሉ አካባቢዎች ፕሮሞት እያደረግ ናቸው ስራም የተጀመረበት ነው አሁን ባህር አካባቢን ብንወስድ ለአበባ ና ለአትክልት ምርቶች በተለይም ደግሞ አትክልት እነዚህ ፍሬሽ የሆነ ቪጂቴብልስ ወደ አውሮፓና ና መካከለኛው ምስራቅ ኤክስፖርት ለማድረግ ታሳቢ ያደረገ እንቅስቃሴ እየተደረገ ነው አበባም እንደዚሁ በተለያዩ የዓለም ሀገራት እንትን ለማለት በተለይ አውሮፓውያን አብዛኛውን የኔዘርላንድስ ባለሀብቶች ናቸው ወደዛ እየተሰማረ ያሉት ይህን ሁኔታ የተጠናከረ ቢሆን አንደኛ ዘመናዊ ግብርናን ያስፋፋል አስተሳሰቡ እውቀቱን ለአካባቢው ሁለተኛ የሚቀጥረው የሚቀጥሮ የሰው ቁጥር በጣም ከፍተኛ ነው የስራ ድል ይፈጠራል በሶስተኛ ደረጃ ለሀገሪቱ የውጭ ምንዛሬ በማስገኘት በጣም ከፍተኛ ሚና ሊጫወት ይችላል ና የግብርና ምልክትን በነዚህ አካባቢዎች ላይ አተኩረን ወደፊትም በትኩረት ይዘን የምንሰራው ነው ማለት ነው ሰፊ ህዝብ የሚኖርበት ከመሆኑ ጋር ተያይዞ በትንሽ ማሳ ላይ ግን ከፍተኛ ዋጋ የሚያወጡ አይነት ምርቶችን እንዲመረቱ ነው ሁለተኛ ከገበሬው ጋር በአውት ግሮወር ተሳስሮ ምርት የሚያመርቱ የግብርና ምርቶችን እናበረታታለን ይሄ ከሰብል ከአትክልት ጋር በተያያዘው ነው ሌላ ከእንስሳት ሀብት ልማት ጋር በተያያዘ የዶሮ ልማት በዚህ ሀገር የዶሮ ስጋር ነው ብዙ ሰው የሚማቀው እኛ ገር እንደዛ አይነት አይደለም ግን ለዶሮ እርባታ የተመቻ አካባቢ ነው እንዲሁም የዶሮ መኖ የሚሆኑ በቆሎ እንደዚህ የሰብል ምርቶች ደግሞ በክል ውስጥ የሚመረቱ ናቸው ልክ በዚህ አይነቱ ስራ መስማራት ለሚፈልጉ ወገኖች ከትንሽ እስከትልቁ እናበረታታለን ሌላ በእንስሳት በተለይም የወተት ሀብት ልማትን ለማስፋፋት ዘመናዊ የወተት ልማትን እንዲካል ለማድረግ ይህም አንዱ አማራጭ ነው ሌላ ደግሞ ራቅ ባሉት አካባቢዎች በግ ና በሰፊው ከብት የሚረበባቸው አካባቢዎች አሉ እነዚህ የባላሀብቶቹ ቢሰማሩ የተሻለ ፍላጎቱ ያላቸው ሰዎች በእነዚህ ብሄዱ ለሀገር ውስጥ ገበኤም ለውጭ ገበኤም ማምረት የሚችሉበት ሁኔታ ያለ ና ይሄ ክልሉ እነዚህን የተለያዩ የኢንሴንቲቭ መካኒዝም አሉ ሊበረታታል ከመሬት ማቅረብ ጀምሮ ማለት ነው ግብርናውን ስናስበው ትላልቅ እርሻዎች አሉ እሱንም እንደምታበረታቱ ነው እና እንደዚህ ትላልቅ እርሻዎች ላይ ሜካናይዝድ የሆኑ አግሪካልቸር ላይ ለመሰማራት የሚያስፈልጉ ደግሞ ብዙ ነገሮች አሉ መሬትን ጨምሮ ማለት ነው ና የእርሻ የሚሆን መሬት የማግኘት እድሉ ፕሮሰሱ ምን ያህል ፈጣን ነው ምን ያህል ቀላል ነው ከዛ በተጨማሪ ደግሞ ከመሬቱ ሌላ መስኖ አለ የሀይል አቅርቦቶ አለ የፋይናንስ አቅርቦቶ አለ ምርቱን ደግሞ ወደ ገበያ ቶሎ ነው ማድረስ የትራንስፖርቴሽን ለትራንስፖርቴሽን የሚሆን መንገድ ራሱ ያስፈልጋል ና ይህን ይህን ሁሉ ራሱ የማግኘት እድል ውስጥ በተለይ በትልልቅ እርሻዎች ላይ መሰማራት ባለሀብቶች ምን ይመስላል እንግዲህ ከትልልቅ እርሻ አኳያ ያን ያህል ብዙ በሰፊው ፕሮሞት የምናደርገው እንትን የለንም አነስተኛ ነው እና መካከለኛ ለሚሆኑት ነው ሊኖር የሚችለው አብዛኛው እነዚህ ቴክኖሎጂ በስፋት የሚጠቀሙ ከፍተኛ ዋጋ የሚያወጡት ቅድም እንዳልኩት እንደ አበባ እንደ አትክልት ፍራፍሬ አይነት የመሳሰሉትን ነው የምናበረታተው ለእነዚህ ደግሞ የፋይናንስቱ የተመቻቸ ነው ብድር ከኢትዮጵያ ልማት ባንክ ልማቱ የሚያስፈልጋቸው እንዲሁም ደግሞ ከሌሎቹ ባንኮች የስራ ማስገጃ የሚያገኙበት ሁኔታ አለ የኢንፍራስትራክቸርን በተመለከተ ደግሞ ቅድሚያ ከሚሰጣቸው አገሪቱ የበለጠ እንዲበረታታ የምታደርገው ልዩ ትኩረት የሚሰጣቸው ዘርፎች ናቸው አሁን የጠቀስኳቸው ዘርፎች ለዚህ ቅድሚያ ያገኛሉ የመንገድን በተመለከተም በተለይ ባህር ዳር እና በዙሪያው ያለው በጣም የተመቸነው ነው ደብረ ብርሃን እነዚህ አካባቢ ላይ ያሉት መካከለኛ እርሻ የሚያርሱ ወደ ቆላ አካባቢ ለሚሄዱትም የመንገድ አቅርቦት የተሻለ እየሆነ ነው ያለው በአሁኑ ዘመን ማለት ነው ብዙ ነው ተገናኝቶ የማያውቁት አካባቢዎች አሁን እየተገናኙ ነው እየተሳሰሩ ነው ያሉት በመንገድ ይሄ አድቫንቴጅ ማነው መልካም አጋጣሚ ያለ ማለት ነው ሌላ ባህርዳር አካባቢ አትክልት በአበባ ልማት ለሚሰማሩት የውሃ የሀይል አቅርቦት የመሳሰሉት መሰረተ ልማት እንደተጠበቀ ሆኖ የትራንስፖርት መሰረተ ልማቱ የተሻለ ነው የቀዝቃዛ እንትኖች ኮልድ ሀውስ ተገምተዋል በባህር ዳር በአካባቢው ሁለተኛ የአውሮፕላን በቀጥታ ከባህር ዳር ወደ አውሮፓ ና ወደ መካከለኛው ምስራቅ ለማጓጓዝ የሚያስችል የፋሲሊቲ ማሟላት ስራ ተሰርተዋል አሁን ምርቱ እየጨመረ ሲሄድ በቀጥታ ከባህር አሁን ባህር ዳር መ አዲስ አበባ ከአዲስ አበባ ወደ ውጭ ነው የሚሆነው ቀጥታ ከባህር ዳር ወደ ተለያዩ የዓለም ሀገራት ለማንቀሳቀስ በሚያስችል ሁኔታ እየተዘረጋ ያለበት ሁኔታ ነው ያለው ሌላ የአማራ ክልል በአጠቃላይ ስንወስደው ከመሰረተ ልማት አኳያ እንግዲህ ወደ ኢንዱስትሪ ስንመጣ እንመለክተዋለን ለወደብም የተሻለ አማራጭ የሆነ ያለበት ሁኔታ አለ አሁን አንደኛ የባቡር መስመር እየተዘረጋ ነው ወደፊትም ለመዘርጋት እቅዳ አለ በምስራቁ በኩል ከሞላ ጎደል በግንባታ ላይ ነው የባቡር ሀድድ የአውሮፕላን ማረፊያዎች በጠቅላላ በክሎ አራት አሉ የተሻለ አገልግሎት ይሰጣሉ መንገዶችም ደረጃቸው የማሻሻል ስራ እየተሰራ ነው ያለው እና አሁን ክልሉ ለጅቡቲ በተለይ ቅርብ እየሆነ ነው አሁን ኮምቦልቻ በምንወስድበት ጊዜ ወደ 523 ኪሎ ሜትር ነው እነወልዲያ ደብረ ብርሃን አሁን በአዲስ አበባ ዙሮ ነበር ወደ ጅቡቲ የሚከደው አሁን በቀጥታ ወደ ጅቡቲ የሚከድበት ሁኔታ እየተመቻቸ ነው ያለው እንደዚሁ ደግሞ ጎንደር እና አካባቢው ደግሞ ለጅቡቲም መንገድ የተሳለጠ ከመሆኑ ጋር ታይዞ እየቀረበ ነው በሌላ መልኩ ደግሞ ለፖርት ሱዳን እየቀረበ ነው ያለው ስለዚህ ክልሉ አገሪቱ እንደ መውጫ በር የምትጠቀምባቸው ወደቦች መሰረተ ልማት እያቀራረበው ነው ማለት ነው እና ይሄ የተመቸ ሁኔታ አለ ወደ ኢንዱስትሪው ዘርፍ እንምጣና ደግሞ አሁን ከእርሻው ጋር በተያያዘ አግሮ ኢንዱስትሪው እንግዲህ እርሻውን ስለምታሳድጉ ያ ደግሞ የተመረተ ምርት ፕሮሰስ ተደርጎ ገበያ ላይ ቢወጣ የተሻለ ዋጋ ይኖረዋል ና አግሮ ኢንዱስትሪ ላይ ምን አይነት ማበረታቻ ትሰጣላችሁ? እዛ ላይ ያላችሁ ትኩረት ምን ይመስላል እንግዲህ በክልሉ ውስጥ እንዳልኩት ከፍተኛ ምርት ከሚመረትባቸው የሀገሪቱ አካባቢዎች ነው በዚህም ማለት ለኢንዱስትሪው ጥሬቃ ቃ ሆኖ የሚያገለግሉ ምርቶች አሉ ሰሊጥ ነው ኤክስፖርት እያደረግን ያለን በአገሪቱ ውስጥ ከፍተኛ ሰሊጥ አምላችሁ ክልል አማራ አንዱ ትልቁን ድርሻ ያለው የአማራ ክልል ይሄ ሰሊጥ በጥሬው ነው ፕሮሰስ ሆኖ ዘይት ሆኖ ወይም ሌላ ነገር ብሎ ኤክስፖርት ቢሆን የበለጠ አገሪቱንም ተጠቃሚ ያደርጋል አምራቾቹንም ተጠቃሚ ያደርጋል የገበያ ትስስርም ይፈጥራል እና ሳስቴይኔብል የሆነ ገበያ እንዲኖር ያደርገዋል አንድ ጥጥ በስፋት የሚመረትበት ክልል ነው ከዚህ ጋር ተያይዞ የጭርቃጭርቅ ጋር የጥጥ መዳመጫ የመሳሰሉት እንዲካሄዱ እድል የሚፈጠር ሁኔታ አለ ሌላ የቦቆሎ በስፋት የሚመረት ነው ከበቆሎ የተለያዩ ምርቶችን ፕሮሰስ ማድረግ ይቻላል እና ክልሉ በዚህ መንገድ ለአግሮ ኢንዱስትሪ የሚሆኑ ጥሬ ቃዎች አሉት ሌላ የደን ልማት እያስፋፋና ያለ ነው ውድ ፕሮሰሲንግ አሁን የሀገሪቱ ጣውላ ከውጭ ይመጣል ይህን ለመተከት እየሰራ ያለ ነው ፈርኒቸር ከውጭ ነው የሚመጣው ለምን ሀገር ውስጥ አይሰራም? አሁን አቅሙም ሁኔታውም እውቀቱም እየመጣ ነው ያለው የጀመርናቸው እንትኖች አሉ በጣም አትራፊ የሆኑ ናቸው ከእንጨት ስራ ጋር ከውድ ፕሮሰሲንግ ጋር የተያያዙ እነዚህ ከአግሮ ፕሮሰሲንግ ለማካሪ ትመች ሁኔታ እየፈጠረ ነው ማለት ነው ሌላ ከእንስሳት ሀብት ልማት አማራ ክልል ከፍተኛ ቁጥር ያለው የበግ የፍየል ሀብት ያለው ክልል ነው የስጋ እና የቆዳ እነዚህ ለመሳሰት ፕሮሰስ ማድረግ ይቻላል ጥሬቀዋለ ማለት ነው ስለዚህ ከዚህ ጋር ተያይዞ በዚህ ስራ ለሚሰማሩ ወገኖች በጠቅላላ በሀገር ደረጃ ያለው ማበረታቻ ጥሩ ነው እንደ ሀገር ያለው ከዛ በተረፈ ደግሞ አማራ ክልል ደግሞ ለምሳሌ በክልሉ የሚወሰኑ ውሳኔዎች ከመሬት አቅርቦቱ ዝቅተኛ ዋጋ ነው ያለው ከሞላ ጎደል ከኢንዱስትሪ ጋር በተያያዘ በነፃ የመስጠት ያህል ነው መሰረተ ልማት ውሃ መብራት እኛ እናቀርባለን ሌሎች የግብር ጋር የተያያዙት በክልሉ የስልጣን ክልል ያለውን የፌደራሉ አራት ዓመት ፎይታ ጊዜ ሰጥቶ ከሆነ እኛ አምስት ዓመት ምስት ዓመት እንዲህ አይነት ተጨማሪ ማበረታቻዎች አሉ ባንክ በጠቅላል እንዳገር ሀገር ነው እንት የሚለው ግን እኛም ከጎናቸው ተሰልፈን ከኢንቨስተሮቹ ጋር የባንክ ብድር እንዲያገኙ ምቹ ሁኔታዎች እንፈጥራለን ከሁሉም በላይ ደግሞ የክልሉ መንግስት አብሮ ይሰራል በተለያየ መንገድ ክልሉ አፍሌት ሊሆኑ የልማት ድርጅቶች ያሉ ከነሱ ጋር አብሮ በመስራት የተሻለ ዋስትና ኑሯቸው ባለሀብቶች እንዲንቀሳቀሱ ለማድረግ እየሰራ ያለ ነው ማለት ነው እና ይሄ የተመቸ ሁኔታ ነው እንደገና ደግሞ ክልላችን በተነጻጸር የተረጋጋ ህግና ስርዓት ያለበት ሰው የሰው ሀይሉም አሁን ዩኒቨርሲቲ ግራጁት ያደረገ በጣም ብዙ ጉልበት አለ ቴክኒክና ሙያ የሰለጠነ በብዙ ሺዎች በአስር ሺዎች የሚቆጠር ወጣት ኃይል አለ ይሄ ወጣት ኃይል በተወሰነ ለዛ ለተለየ ስራ በሚሆን የተወሰነ ስልጠና ከተሰጠው አለም ወደ ደረሰበት የመስራት ችሎታ መሸጋገር የሚችል ነው ሊሰለጥን የሚችል የሰው ኃይል አለን ብለን ነው ምናምነው ሰላም የሰፈነበት የተረጋጋ ክልል ከመሆኑ እንደገና ደግሞ ፍትህ ስርአታችን የህግ ስርአታችን እንደ ጠቅላላ እንደ ከጊዜ ወደ ጊዜ እየተሻሻለ ቢመጣም የእኛ ደግሞ ችግሮቹን የበለጠ እየፈታ የተጠናከረ ለማድረግ እየሰራ ነው ያለ ነው እነዚህ ሁኔታዎች የተመቹ ያደርጉታል ክልሉ ማለት ነው ከዚሁ ከኢንቨስትመንቱ ሳልወጣ እንግዲህ ያው ኢንቨስትመንቱን ለማበረታታት በሀገሪቱ ውስጥ በተለያዩ ቦታዎች የኢንቨስትመንት ዞኖች እየተገነቡ ናቸው ያሉት በአማራው ክልል ስንት የተገነቡ ና ስራ ላይ አሉ። ስንት በእቅድ ላይ ያሉ አሉ እና እነዚህ ደግሞ የኢንቨስትመንት ዞኖች ለምን አይነት ፍብረካዎች ወይም ደግሞ ለምን አይነት የኢንዱስትሪ ሴክተሮች ነው ቅድሚያ የሚሰጡት እና ምንስ ደግሞ ያሟላሉ ላይ ከመብራት እና ከተለያዩ ፋሲሊቲዎች አንጻር ምን ምን አሟልተው ነው የሚገኙት ወይም የሚቀርቡት እንግዲህ አመሰግናለሁ የኢንዱስትሪ ዞኖችን በተመለከተ በሁለት አካላት የሚሰሩ አሉ አንደኛው በክልሉ በራሱ እስካሁን ሲያለማቸው የቆዩ በሀያ ሁለት ከተሞች የኢንዱስትሪ መንደሮች አሉ እነዚህ የኢንዱስትሪ መንደሮች መንገድ ውሃ እና ሌሎች አስፈላጊ መሰረተ ልማት የተሟላላቸው ናቸው እየተሟላላቸውም ያሉ አሉ ይሄ በክልሉ እየተሰራ ያለ ነው በተጨማሪ ከነዚህ ከሁለቱ ከተሞች ሌላ በሌሎች ከተሞችም የማስፋፋት እቅድ ይዘን በዚህ ዓመት ራሱ ተጨማሪ አራት አምስት ከተሞች ላይ የኢንዱስትሪ መንደር የማቋቋም ስራ እየሰራ ያለ ነው በነዚህ በክልሉ በተቋቋሙት የኢንዱስትሪ መንደሮች ሁለ ገብ ናቸው ብዙ ስፔሻል አዛ ውስጥ ነው በቀጠና የሚከፋፈሉት እንጂ ከሞላ ጎደል ሁሉንም አይነት ኢንዱስትሪዎች የሚያስተናግዱ ናቸው በሌላ መልኩ ደግሞ በፌዴራል መንግስት ከባለፈው ዓመት ጀምሮ እየተሰራበት ያለ የኢንዱስትሪያል ፓርክ የማቋቋም እቅድ አለ በአማራ ክልል አራት ቦታ ላይ የኢንዱስትሪያል ፓርክ የማቋቋም ሀሳብ አለ ኩምቦልቻ ባህር ዳር ደብረ ብርሃን እና ቡሬ አካባቢ እንደዛ አይነት ሀሳብ አለ እነዚህ ኢንዱስትሪ ፓርኮች አብዛኞቹ ለኤክስፖርት የሚመረትባቸው ናቸው በተለይም ደግሞ ሶስቱ ደብረ ብርሃን ኮምቦልቻ ባህር ዳር ከቴክስታይል እና የተወሰኑ ደግሞ እዛ ውስጥ የምግብ ፕሮሰሲንግ የመሳሰሉት እና ለኤክስፖርት ታርጌት አድርገው የሚሰሩ ናቸው ቡሬ ላይ የሚታሰበው አግሮ ፕሮሰሲንግ ነው አካባቢው ከፍተኛ ምራች የሆነ አካባቢ ነው በተለይ ከምግብ ጋር በተያያዘ ምግብ ነክ የሆኑ ምርቶች የሚመረቱበትና ፕሮሰስ የሚያደርግ በጠቅላላ በአካባቢው ያለውን የገበሬ ምርት ስርአት የግብይት ስርአት ወደት በጠቅላላ አካባቢውን ይዞ በሚወጣ መንገድ የታሰበ ነው ይህኛው ስፔሻላይዝድ የሆነ እንትን ነው ማለት ነው ከምግብ ጋር እና የግብርና ምርቶችን የምግብ ፕሮሰስ ለማድረግ ነው በጠቅላ በነዚህ አካባቢዎች ላይ ምንድነው የሚታሰበው ሁሉም ነገር እዛው እንዲያልቅ የኢንዱስትሪ ፓርኮች ውስጥ የባንክ አገልግሎትም ማለት የፋይናንስ አቅርቦቱ የመብራት ራሱን የቻለ ሌሎች የትሬኒንግ ሴንተሮችንም ሁሉንም ነገር የጉምሩክ አገልግሎቱም አልቆ ከውጭ የሚያስመጡትም ከአገሩ ወደ ውጭ የሚያስወጡትም ነገር አልቆ ፕሮሰስ የሌለው እና በሆነ መንገድ ለምርትና ምርታማነት አማነት እንዲያደግና አገሪቱም የተወዳዳሪ ሊያደርጋት በሚችል መንገድ የተቃኙ ናቸው እነዚህ የኢንዱስትሪ መንደሮች ከነዚህ ውስጥ እንግዲህ የኮምቦልሻው ለገንቢዎች የኢንዱስትሪ መንደሩን ለሚገነቡ ረ ጨረታ ተሰጥተዋል ውል ትን ብሏል በዚህ ዓመት ግንባታው በስድስት ወር ውስጥ ያልቃል ተብሎ ነው የሚጠበቀው ሌሎቹ በሂደት ላይ ናቸው መሬት የማዘጋጀት የመሳሰሉ ስራዎች እየተሰሩ የቅድመ ዝግጅት ስራዎች ናቸው እየተከናወኑ ያሉት እና በድምሩ በምንመለከትበት ጊዜ በርከት ያሉ አካባቢዎች ኢንዱስትሪን ለማበረታታት በሚያስችል መንገድ ዝግጅት እየተደረገ ነው ያለው ማለት ይቻላል በጣም ጥሩ አሁን ደግሞ ወደ አገልግሎት ዘርፉ ሊድና በተለይ ደግሞ እግዲህ የአገልግሎት ዘርፉን ስናየው ቱሪዝም በክልል ውስጥ በጣም ትልቅ ቦታ ያለው ነው ሀገሪቱ ካሏት ሃይማኖታዊ ና ታሪካዊ ሀብቶች በአብዛኛው በክልል ውስጥ ይገኛሉ ከዚህ በተጨማሪ ኢቭን የተፈጥሮ ሀብቷ ሰሜን ተራራዎችን ጨምሮ አባይ ጥስሳት አለ ራስ ዳሸን ራስ ደጀን እነዚህ ሁሉ በክልሉ የሚገኙ ናቸው ከዛ በተጨማሪ ደግሞ የሀገሪቱ ብርቅዬ እንስሳ የሚባሉት እንደ እንደ ዋሊያ ያሉት እንደ ጭላዳ ባቡን የሰሜን ቀበሮ የሚኒልክ ቡሽባክ እነዚህ እነዚህ ሁሉ የመሳሰሉት በክልሉ የሚገኙና ብዙ የውጭ ቱሪስቶችም የሀገር ውስጥ ቱሪስቶችም የሚያውቋቸው ና የሚጎበኟቸው ናቸው እና በዚህ በቱሪዝሙ ዘርፍ ኢንቨስተሮች ምን አይነት ስራዎች ላይ ቢሳተፉ እናንተስ የተሻለ ድጋፍ ትሰጣላችሁ ምን አይነት ስራዎች ናቸው የሚያዋጡት እንደገለሽው የአማራ ክልል በሀገሪቱ ውስጥ የቱሪስት መስህብ የሚሆኑ ቦታዎች ተፈጥሯዊም ሰው ሰራሽም ከሃይማኖት ከባህል ጋር የተሳሰሩ እና በርካታ የቱሪስት መስህብ ቦታዎች አሉ እነዚህ የቱሪስት መስህብ ቦታዎች በጎብኚዎች ያላቸው ተፈላጊነትም ከጊዜ ወደ ጊዜ እየጨመረ እየመጣ ነው የረጅም ዓመታት እንዳታ ውስደ ብንመለከት በያመቱ ከፍተኛ እድገት እየተመዘገበ ያለበት ሁኔታ አለ ስለዚህ ተፈላጊነታቸው እየጨመረ ነው ነገር ግን ይሄ ቢሆን ፕሮሞት በማድረግ ፋሲሊቲዎችን ከማሟላት አኳያ በአግባቡ ያልተጠቀምንበት ኢንዱስትሪ ነው ብሎ መውሰድ ይቻላል በአሁን ክልሉ ይህንን ዘርፍ ምናልባት በመራ ክልልን ተወዳዳሪ ሊያደርገው የሚችል ዘርፍ ከመሆኑ ጋር ተያይዞ በትኩረት መምራት እንዳለብን የጋራ ግንዛቤ እየተያዘበት ነው መሰረተ ልማት የማሟላት ወደ እነዚህ አካባቢዎች ደካማ የመሰረተ ልማት አቅርቦት የነበረበት ሁኔታ ስላለ ይህንን ማቃለል ያለብን በተለይም መንገድ መብራት የመሳሰሉትን ነገሮች ሰውህዶ የሚዝናናበት የሚያርፍበት እንደዚህ አይነቶቹ ችግር ያለባቸው ናቸው እና አጋጣሚውን በብቃት ያልተጠቀምንበት ስለሆነ ይህንን ማልማት አለብን የሚል ሀሳብ ተያይዞ አደረጃጀቱን የመንግስት አደረጃጀትንም ከላይ እስከ ታይተስ ና ለዚህ በሚያገለግል መንገድ ለማድረግ ትኩረት ሰተን እየሰራ ነው የማስተዋወቁ ስራ ከመሰረተ በተጨማሪ የማስተዋወቁ ስራ ተሰቶት እየተሰራ ነው ያለው እንግዲህ ባለሀብቶች በተለይ በኢንቨስትመንት በዚህ ኢንተርፕረነርስ ቱሪዝም መስኩ አንደኛ አማራ ክልል ቅድም እንደገለሹ እነዚህ የተለመዱት ላሊበላ ጎንደር ራስ ራስላሽን ብቻ ሳይሆኑ ሌሎች መስብ ታይተው የማይጠገቡ አካባቢዎች ሁ ያሉበት አካባቢ ነው በተለይ ተፈጥሮ ያደራቸው ብዙ ሸለቆዎች ተራራዎች እና የተፈጥሮ መስቦች ሁሉ ያለበት አካባቢ ነው እና ሆቴሎች መስፋፋት አለባቸው ዝሮ ዝሮ ሰው ሊዝናና ሊያርፍ ነው የሚሄደው ለዚህ ያመች ሁኔታ መፍጠር ላይ የሰውን አስተሳሰብ ሆስፒታሊቲ የምትሉት የአስተናጋጅነት ዘመናዊ በሆነ መንገድ የማስተናገድ የሰውን የቆየው ታሪ እንትናለ ባህል አለ ጥሩ ባህል ዘመናዊ የሆነው ባህል ደግሞ ዘመናዊነትን ጨምሮ የበለጠ ጎብኚዎቹን የሚስብ የሚያቆይ እንዲሆን ከማድረግ አኳያ መስተንግዶን የማሻሻል እንደዚሁም ደግሞ ቱሪስቶቹ ሲሉ ስለ ኢትዮጵያ የውጭ ለምሳሌ ሄደው ከሆነ ስለ ኢትዮጵያ ነው ስለ አማራ ክልል ነው ይዘው ማስታወሻ የሚሆ እነዚህ ቅርሳ የሚሸጡ ነገሮች እነሱን የማዘጋጀት የማምረት ሁኔታዎች እና ዙሪያ መለስ የሆኑ ስራዎችን መስራት ያስፈልገናል ማለት ነው የመጨረሻ ጥያቄ ልጠይቆትና በተደረገው ስብሰባ ላይ የተወሰኑ ከተመልካቹ ከአድማጩ የተነሱ አንድ ሁለት ጥያቄዎች ነበሩ አንዱ ምንድ ነው በቂ የሆነ ኢንፎርሜሽን በተለይ ለዳያስፖራውም ሆነ ለውጭ ኢንቨስተር አለመኖሩ ነው አንድ ቦታ ሄደው ብዙ ኢንፎርሜሽኖችን አለማግኘቱ ነው በዚህ ረገድ ምን አይነት የተሻለ ስራ ለመስራት እያሰባችሁ ነው ሌላው ደግሞ የተነሳው ምንድ ነው አንድ ሄደው ስራ ከጀመሩ በኋላ ነገሮች የመጓተትና ቶሎ አለመፈጸም ሁኔታ አለና እንግዲህ እንደ ኢንቨስተር ሄደው ጥሩ ኢንፎርሜሽን እንዲያገኙ ነገሮች ቶሎ ቶሎ ተፋጥነውላቸው ስራ ውስጥ ገብተው ብዙሀንን ቀጥረው ስራ ላይ እንዲያሰማሩ እነሱም ሰርተው እንዲያገኙ በእነዚህ በሁለት እንደ ችግር ከተጠቀሱ ነገሮች ላይ ምን ለመስራት አስባቸዋል ምን የታቀደ ነገር አለ በጣም ጥሩ ነው እንግዲህ ከኢንቨስተር መስተንግዶ አኳያ ዝም ብሎ እንደ ቀደም ባለው ጊዜ የተወሰነ ውስንናን ነበረ ትክክል ነው አሁን ይህን ለማሻሻል ምንድ ያደርግ ራሱን ችሎ ኢንቨስትመንትን ፕሮሞት የሚያደርግ ለኢንቨስተሮች መረጃ የሚሰጥ ሲመጥም የሚያስተናግድ ችግር ሲገጥማቸውም ችግራቸውን ተከታትሎ የሚፈጣ ተቋም በክልል ደረጃ ራሱን ችሎ እስከዛሬ ከሌሎቹ መስሪያ ቤቶች ተደርቦ ነበር አሁን ራሱን ችሎ የኢንቨስትመንት ኮሚሽን ተቋቁሟል ማለት መረጃዎችንም የትም ሀገር ሆኖ ቢጠየቅ ምላሽ ሊሰጥ በሚችልበት ሁኔታ የማደራጀት ስራ እየተሰራ ነው እስካሁንም የነበሩ የተንጠለጠሉ ችግሮችን ለይቶ መፍትሄ እንዲያገኙ ውሳኔ እንዲያገኙ የማድረግ ስራ እየተከታተለ ያለ ነው ስለዚህ ይሄ በጠቅላላ ኢንቨስተሮችን የሚያግዝ ተቋማዊ ሁኔታ ፈጥረናል ማለት ይቻላል ሌላ ከዚህ ሌላ በየመስሪያ ቤቱ ይሄ ተቋም የማይደርስባቸው ይኖራል በየመስሪያ ቤቱ ኢንቨስትመንትን ኢንቨስት ሊያደርጉ የሚመጡ ወገኖች የሚጠይቋቸውን ጥያቄዎች በአግባቡ አሁን ዘመኑ የውድድር ዘመን ነው በዚህ የውድድር ዘመን ሰውን ለመሳብ በሚያስችል ሁኔታ የተስተካከል ግንዛቤ እንዲያዝ ለማድረግ የመንግስት መዋቅሩን አስተሳሰቡን የመግራት የማስተካከል እና ለዛ የተመቸ እንዲሆን የማድረግ ስራ እየተሰራ ነው ማለት ይቻላል ሶስተኛ ዲያስፖራን በተመለከተ ልክ ነው ለዚህ ውጭ ሀገር የሚኖሩት ወገኖች አንዳንድ ጊዜ ሄደው የሚያገኟቸው ሰዎች የተሳሳ ትክክለኛ መረጃ የማይሰጧቸው የሚሆኑበት አጋጣሚ አለ። የሚያወናብዷቸው ሰዎች ወክለው እዚህ የለፉበትን ገንዘብ ወስደው ያለግባብ በሌሎች እንዲባክንባቸው የሚሆንባቸው አጋጣሚዎች እንትን ብለውናል እና ይህንን ለማለት አሁን እያደረግን ያለው ምንድን ነው የዲያስፖራን ጉዳይ የሚከታተል ጽፈት ቤት እኔ ቢሮ ራሱን ችሎ የተቋቋማለ ማለት ይሄ አንደኛ መረጃ ይሰጣል ሁለተኛ መረጃ መስጠት ብቻ ሳይሆን እስካሁን ተንጠለጠሉ ችግር ያለባቸውን አሁን ባለፉት አመታት የተንጠለጠሉ ጉዳዮችን ከሞላ ጉዳ አብዛኛዎችን ፈተናቸዋል ማለት ነው እንግዲህ ከ380 በላይ በውጭ የሚኖሩ ኢትዮጵያያን አማራ ክልል መተው ዩኒቨርስቲ አድርገዋል ብዙ ሺዎች የሚቆጠሩ የስራ እድል ፈጥረዋል ኢንቨስተሩ የሚፈልገውን ነገር አሟልተን ኢንቨስተሮችም ሰርተው ይለወጣሉ የሚፈልጉትን ጥቅም ያገኛሉ ክልሉም ያድጋል የስራ እድል ይፈጥራሉ በክልሉ ድህነት እንዲቀረ ማይጠቃሚ ናቸውን ይወጣሉ ማለት ነው ወደዚህ ትኩረት ሰተን ስንሰራ እየመጣ ያለው ለውጥ ይህንን ይመስላል ማለት ነው እጅግ በጣም አመሰግናለው ፈቃደኛ ሆነው ይህንን ጣለቅ ቃለ እንድናደርግሎ ስለፈቀዱልንና እንደዚህ ጥሩ መልሶችንም ስለመለሱልን እጅግ በጣም አመሰግናለሁ ለተመልካቾቻችን ብዙ ጠቃሚ የሆኑ ኢንፎርሜሽኖችን በተለይ በክልሉ መጥተው በተለያዩ ሴክተሮች ላይ እንዲሰማሩ ያሉትን እድሎች ና ማበረታቻዎች እንዲሁም ደግሞ ኢንቨስተሮች ለሚገጥሟቸው ችግሮችም ጭምር ምን አይነት መፍትሄዎችን ለመፈጸም እየተዘጋጃችሁ እንደሆነ ና ስራ ላይ እያዋላችሁ እንደሆነ ስለገለጹልን እጅግ በጣም አመሰግናለሁ እኔም በጣም አመሰግናለሁ በዚሁ አጋጣሚ ለተመልካቾችም ለህብረተሰቡ ማስተላለፍ የምፈልገው መልክት ምንድነው ነው አቅሞ ያላቸው ሰዎች በተናጠል በራሳቸው ሊሆን ይችላል ከሌሎች ጋር ተባብረው ሊሆን ይችላል መጥተው ወደ ክልሉ ዩኒቨርስቲ ቢያደርጉ ችግር አይገጥማቸውም ብየቃል አልገጥ ችግር ቢገጥማቸውም አጎናቸው ተሰልፈን ችግራቸውን ለመፍታት ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥ ወዳለው ኢቢስንም ከልብ በመነጨ ሁኔታ በራሴና በክልሉ መንግስት ስም አመሰግናለሁ እግዚአብሔር ስጠልኝ ተመልካቾቻችን ከዚህ ውይይታች እንደተረዳችሁት በአማራው ክልል በእርሻውም በኢንዱስትሪውም በሰርቪሱም ሴክተር በተለይ ደግሞ በቱሪዝሙ ብዙ የኢንቨስትመንት እድሎች እንዳሉ ና ብዙ ማበረታቻ ክልሉ እንዳስቀመጠ ና ኢንቨስተሮች እዛ ሄደው ብዙ መጠቀም ና ብዙ መስራት እንደሚችሉ ከዚህ ውይይታችን ተረድተናል ከዛም በተጨማሪ ደግሞ ኢንቨስተሮች እያጋጠማቸው ያሉ እክሎችን መሰዳደሩ ለመፍታት የተለያዩ እርምጃዎችን እያካሄደ እንደሆነ በስራ ላይ እንደዋለ ከዚህ ውይይታችን ተረድተናል ና ስላዳመጣችሁን እናመሰግናለን በሚቀጥለው ሳምንት እስከምንገናኝ ሰላም ነኝ ሰላም ሁኑ